ሰላም ሰላም፣ እንዴት ናችሁ? ዛሬ እንግዲህ ተመልሼ መጥቻለሁኝ። ዛሬ የማሳያችሁ አፕሊኬሽን የራሳችንን አፕሊኬሽን በቀላሉ እንዴት በስልካችን ምንም ፕሮግራሚንግ ወይም ሌላ ጃቫ ኮምፒውተር ሳይንስ ሳንማር እንዴት አፕሊኬሽን ክሬት እንደምናደርግ ነው ማሳያችሁ ማለት ነው። ከዛ ይህን እንዲያችሁ ደግሞ የራሳችሁን ፕሮፌሽናል የሆነ አፕ የራሳችሁን አፕሊኬሽን እንዴት ክሬት ማድረግ እንደምትችሉ ነው ማሳያችሁ። ስለዚህ እዚህ ላይ እሱ የምንሰራበት አፕሊኬሽን አለ። ስኬች ዌር የሚባል አፕሊኬሽን አለ። እሱን ቴሌግራም ላይ እለቅላችኋለሁኝ። በዛ ገብታችሁ መውረድ ትችላላችሁ። ፕላይ ስቶር ውስጥ የለም። ስለዚህ እዚህ ላይ የምታዩት ስኬች ዌር የሚባል አፕሊኬሽን ነው። ቀጥታ እሱን እንከፍተዋለን። ይህን ስንከፍተው እንደዚህ ነው የሚመጣል። እናንተ ለመጀመሪያ ጊዜ ከከፈታችሁት ክሬት የምትላለች እዚ ላይ እሱ ከለለ እንደዚህ ካመጣላቸው ዝጭ ታች ፕላስ ምልክት ምትላለች፣ የመደመር ምልክት አለች ታች የምትታያች ከሆነ እሷን ክሊክ ታደርጋላችሁ። ከዛ በመቀጠል እዚ ላይ የእናንተን ክሬት የምታደርጉትን ስሙን ታስቀምጣላችሁ ማለት ነው። የራሳችሁን አፕሊኬሽን ስም ማለት ነው። እሺ፣ ለምሳሌ እኔ እዚህ ጋ ስለ ጤና ነው፣ ስለ ጤና የሚያስተምር አፕሊኬሽን ነው እኔ ክሬት ማድረግ የምፈልገው። እሱን እጽፋለሁኝ። እሺ፣ ኦኬ። ስለዚህ ይህንን አፕሊኬሽን ነው ክሬት ማድረግ የምፈልገው። ይህንን አፕሊኬሽን በውስጡ ስለ ጤና ነክ የሚያስተምር ነው እኔ ክሬት ማድረግ የምፈልገው ማለት ነው። ስለዚህ እንደዚህ ካደረግን በኋላ ክሬት የምትለዋን እንነካለን። ኦኬ። ስለዚህ እንደዚህ ከጻፍን በኋላ ክሬት አፕ የምትለዋን ነው የምንነካ። እንዴት ፐብሊሽ እንደምናደርግ ምናምን በሌላ ጊዜ እናያለን። ፐብሊሽ ማለት ፕላይ ስቶር ውስጥ የጨርሰን ስንሰራ ሰርተን ከጨረስን በኋላ ፕላይ ስቶር ውስጥ ፐብሊሽ አድርገን እንዴት ብር እንሰራበታለን የሚለውን እናያለን ማለት ነው። እሱን እስከ መጨረሻው እናያለን። በሌላ ፓርትም እመጣለሁ ተመልሼ። ይሄ ብቻ አይደለም። ስለዚህ እንደዚህ እናደርግና አሁን የምንሰራበትን እመጣለን ማለት ነው። ስለዚህ እዚህ ላይ ምንድን ነው የምናደርገው? አታች ሶስት ነጥብ አለች ላይ ማለት ነው። ከዚህ ስክሪን ላይ የሚታያች ሶስት ነጥብ ታባለች። እሷን ክሊክ እናደርግና ላይብራሪ የምትላለች እሷን ኦን የምትደረጋለች ኢኔብል እናደርጋታለን። ከዛ በፊት እሺ፣ እንደዚህ ካደረግን በኋላ እሺ ከዛ እዚህ ላይ ይሄንን ለምሳሌ አሁን ይሄ እንደዚህ እንደዚህ ታረጉት አይታችሁ አይደለ? እንደዚህ ስክሎር ስናረገው እንዲያመጣልን የሚያደርግ እዚህ ላይ ሊኒየር ቪ የምትለዋን ይችን ክሊክ እናስገባታለን። ስክሎር አድርገን ይችን አስገባናት። እንደዚህ ያስገባ ነው። ይሄ ጠበብ ብሏል። ስለዚህ ሰፋ እንዲልን ከፈለግን ይችን አታች ወረድ ብላችሁ ዊድዝ የምትለዋን ፈልጋችሁ ማች ፓረንት የምትለዋን ክሊክ ታደርጓታላችሁ። እሺ፣ አሁን እዚህ ላይ ቴክስት እናስገባለን። ቴክስት እናስገባለን። እሺ፣ ቴክስት ሳይሆን በተን ነው የምናስገባ። በተን የምትላለች ቴክስት ቪው ሌላ፣ በኋላ አሁን ደርስበታለን እናስገባለን። አሁን ለጊዜው ግን ይህንን በተን የምትለዋን ክሊክ እናስገባለን ማለት ነው። ከዛ ይህንን ክሊክ እናደርግና በተን ሳይሆን በተን ብቻዋን ክሊክ አድርጋችሁ ሳይሆን ይህን ባዶ ሬዝም ላችሁ ክሊክ ታደረጉና የት ትሄዳላችሁ? ባዶውን ክሊክ እንደዚህ አረንጓዴ ነገር ሲመጣላችሁ ሲሆንላችሁ እንደዚህ ታደረጉና ምችን ወደዚህ እንልና
ግራቪቲ የምትላለች ግራቪቲ ከዛ ውስጥ ከዚህ ከዘረዘሩት ውስጥ ግራቪቲ የምትለዋን ተፈልጋላችሁ። ከዛ ሴንተርና ሴንተር ሆሪዞንታል ኤንድ ሴንተር ቨርቲካል የምትለዋን ክሊክ ታደርጋላችሁ። ይኸው መካከል የሆነች መጨረሻ እንትን ላይ ከፍ አለ መካከል ላይ እንደሆነ እፈልጋለሁ ካላችሁ ይችን ዝምላችሁ ትንትሉና ሴንተር ሆሪዞንታል የምትለዋን ክሊክ ታደርጉና እንደዚህ ማድረግ ትችላላችሁ። እንደዚህ ማድረግ ትችላላችሁ። አለዛ ደግሞ ወደ ሌፍት መሆን ነው የሚፈልገው ካላችሁ እንደዚህ አድርጋችሁ ይኸው፣ ወይም ደግሞ ይሄን አጥፍታችሁ ራይት ነው ማድረግ የሚፈልግ ካላችሁ እንደዚህ ማድረግ ትችላላችሁ። ስለዚህ እኔ ግን ይሄንና ይሄንን ነው የፈለኩት ብያለሁኝ። ኦኬ፣ እንደዚህ ያደረግኩትኝ ይኸው። እሺ፣ ሌላኛው ስቴፕ ምንድን ነው? ኦኬ፣ ሌላኛው አሁን ይሄንን በተን የሚለውን ጽሁፉን መቀየር ብንፈልግ ምን እናደርጋለን ካላችሁ ካላችሁኝ ምን እናደርጋለን መሰላችሁ? እሺ እሺ፣ በተን የምትለዋን ክሊክ እናደርጋለን መጀመሪያ ይኸው። ከዛ በተን የምትለዋን ክሊክ ይኸው፣ እንደዚህ ስናደርግ ይኸው አይመጣልንም፣ ግን በተን የምትለዋን ክሊክ ካደረግን አይደለ። ከዛ ቴክስት የምትላለች ኤቢሲ ቴክስት የምትላለች እሷን ይችን ይሄንን እስኪ ለምሳሌ እኔ ለእናንተ ለማሳየት ስለሆነ እናንተ ክሬት የምታደርጉት አፕሊኬሽን የዛን ፐርፐዝ ነው እንትን የምትሉት። እኔ ግን ዝም ብዬ ኔክስት ለባለው ኔክስት አልኩት። ኦኬ፣ በአማርኛ ስለሆነ ነው። እሺ፣ ኔክስት ብዬ ሴቭ አልኩት። እኔ ኔክስት ቀጣዩን እንዲያሳይኝ ነው የፈለኩት። ለምሳሌ አሁን በእኔ በያሱ ፐርፐዙ እንደዛ ነው እኔ ልጠቀምበት የፈለኩት። እሺ፣ ከዛ ይሄ ሳይዙንስ እንዴት መጨመር መቀነስ፣ ለምሳሌ ከዚህ ላይ መጨመር ብንፈልግ እዚህ ላይ ቴክስት ሳይዝ ምትላለች ከዚያው ጎኑ ላይ። ከዛስ እናንተ እዚህ ላይ የራሳችሁን ሳይዝ ለምሳሌ እኔ እሺ 40 ላድርግ፣ ደመቅ ብሎ እንዲታየኝ 40 አርዬ ሰጠሁት። ይኸው ከቅድሙ አሁን ደመቅ አለ ማለት ነው። እሺ፣ ከዛ በኋላ እንደዚህ ካደረግን በኋላ ኦኬ ኦኬ። አሁን እንግዲህ ሌላኛው ምንድን ነው? ሌላ ስክሪን ነው ክሬት ምናደርግ። ልክ እንደዚህ ያለ ስክሪን ሌላ ስክሪን ክሬት እናደርጋለን። ሁለተኛ ስክሪን አሁን የምታዩት አንድ ስክሪን ነው እንበልና ይሄ አንድ ስክሪን ነው። ይህንን የነካሁት እንደዚህ አድርጌ እንትን ያልኩት ያኛው ባክል አለ ማለት። ስለዚህ እዚያው ላይ ታደረጉና ሜን ኤግዚሜል የምትላለች እዚ ላይ የምታይባት እሷን ክሊክ ስናደርጋት አሁን ሌላ ስክሪን ክሬት ለማድረግ ነው። እሺ፣ ስለዚህ ከላይ አድ የምትል ምልክት አለች፣ የፕላስ ምልክት። ይችን ክሊክ እናደርጋታለን። ከዚህ ውስጥ የትኛዋን ይችን ቦዝ እንላት። ከታች ተወርዱና አለያ እዚህ ስታትስ ባር ራይት ነው፣ ቱል ባርም ራይት ነው። እነዚህ እንዳልተውትና ቅድም እንደዚህ ነበር አያችሁት። ታይፕ ብሎ አክቲቪቲ የሚላለ ፍሪግመንት የሚላለ ዲያሎግ የሚላለ ይሄን ክሊክ ሳረገው ይኸው ሰማያዊ የሆነ ባክግራውንዱ። ይሄም እንደዚህ አክቲቪቲ የሚለውን ሳረገው ይኸው ባክግራውንዱ ሰማያዊ ይሆናል ማለት ነው። ስለዚህ ከታች ስክሪን ኦሪንቴሽን የሚለውን ቦዝ ታረጉታላችሁ። ከዛ እዚህ ላይ የምታረጉታላችሁ ላይ ኢንተርቪው ኔም የሚላለ እሺ፣ ቱ ልበለው ዝም ብዬ እሺ። ከዛ አድን እለዋለሁ ማለት ነው፣ ስሙን ሰጠውትኝ። ይኸው አሁን ሁለት ከሆነልን፣ ቅድም ሜን ኤግዚሜል ነበር፣ አሁን ግን ይኸው። ስለዚህ አሁን ይችን ክሊክ አረጋታለሁ፣ ይህንን ስክሪን ከፍታለሁ። ይኸው አሁን ክሬት ያደረጉ ተታ የሚታያች ከሆን ቅድም ሜን ኤግዚሜል ነበር፣ አሁን ግን ቱ ኤግዚሜል ሆነ ማለት ነው። እሺ፣ እንደዚህ ካረግን በኋላ ኦኬ። ስለዚህ አሁን ባዶ ስክሪን ላይ ከፈተልን። ስለዚህ ስክሪን እዚህ ስክሪን ላይ ቴክስት የምናስገባበት ያስፈልገናል። ቴክስት የምናስገባበት ጽሁፍ ምናምን የምናስገባበት ያስፈልገናል። ስለዚህ የምናደርጋለን ስክሮል ቪ የሚላለ ቅድም ስክሮል ሊኒየር ቪ ነበር ያስገባን፣ አሁን ደግሞ ቨርቲካል ስክሮል ማለት ነው። ስክሮል ቪ የምትሏን ይችን እንደዚህ
ኮተት አድርገን እናስገባታለን። ከዛስ እንደዚህ ካደረግን በኋላ አሁንም እንደቀደሙ ዊድዝ የምትለው እንፈልግና ምናልባት ዊድዝ እዚህ ካልመጣላችሁ እንደዚህ እስክሎር እያደርጋችሁ ወደ ጎን እያደርጋችሁ ማየት ትችላላችሁ። ከዛ በመቀጠል ይሄ ሰፋ እንዲልልን ስለምንፈልግ ማች ፓረንት የምትለው እናደርጋለን። ከዛ ሰሌክት ብዬ እወጣለሁ። ከዛስ አሁን ደግሞ ቴክስት ቪው ነው የምናስገባ። ቀድም በተን ነበር ያስገባነውን ቴክስት። እሺ አሁን እንደ ቀድሙ እንደዚህ እናደርግና አያችሁ፣ ቴክስት የምትለዋ እንደዚህ ካረጋችሁት አይመጣላችሁ፣ እዛ ባዶ ነው። ይኸው እንደዚህ ታረጉታላችሁ። ከዛ አሁንም ምን እናደርጋለን? ወደዚህ ጎጠት አድርገን ቅድም እንዳስገባ ነው ግራቪቲ የምትለዋን እንፈልጋለን። ግራቪቲ ኦኬ። እሺ ሴንተራል ሆሪዞንታል ብትለዋል ላርጋት። እሺ ኦኬ። አንድ ነገር እዚህ ላይ የትኛዋን መሰላቸው? አሁን እንደዚህ የሳረገው ቴክስት የምትለዋን ክሊክ ታደረጉና ምን ታደረጋላችሁ? ቅድም ስክሎር የሚለውን ክሊክ አረግንና ምን አደረግ ነው? ማች ፓረንት አረግ ነው። አሁንም ደግሞ ቴክስት ቪው አስገባን አለ። ቴክስት ቪው ያስገባናትን ያችን ክሊክ አርጋችሁ ዊድዝዋን ትመርጡና ማች ፓረንት ታረጉታላችሁ። እንደዚያ ካላረጋችሁት ይህንን ግራቪቲ የሚለውን አይመጣላችሁ ማለት ነው። አያችሁ፣ ግራቪቲ የሚለውን አይመጣላችሁ። እንደዚህ አየው። አሁን ሴንተራል እንደዚህ ሁለቱንም ባደርገው ማዕከል ላይ ይሆንልኛል ማለት ነው። እንደዚህ እኔ ግን አሁን ምፈልገው አለች አላይ እንድትሆን ይችን አጠፋት አለሁኝ። እሺ፣ እንደዚህ ካደረግን በኋላ እሺ ኦኬ። ስለዚህ እንደዚህ ካደረግን በኋላ ኢቨንት የምትላለች እቺ ጎን ኢቨንት ላይ ትገቡና ምን ታገኛላችሁ? ኦን ክሊክ ኦን ክሬት የምትላለች። ይሄ ማለት ኦን ክሬት ማለት ቴክስት ለማስገባት ነው። እዚህ ላይ ነው የምናስገባው። ስለዚህ እዚህ ላይ ነው የምናስገባው ይችን ኦን ክሬት የምትለዋን። ይሄ ማለት ስክሪኑ ሲከፍትልን አክሽን እንደማለት ነው። ስለዚህ እቺ ክሊክ እናደርጋታለን። ከዛ የሆነ አታች ወረድ ብላችሁ ሰማያዊ ከለር አለች፣ እሷን ክሊክ ታደርጋላችሁ። ከዛም ቀጣል ኮምፖነንት የምትለዋን ትመርጣላችሁ። ኮምፖነንት የምትለዋን ስትመርጡ እሺ፣ ኮምፖነንት የምትለዋን መረጥንና ከላይ አድ የምትላለች አድ ኮምፖነንት የምትላለች እሷን አድ ስናረጋት ይኸው ብዙ ነገር ይመጣልናል። አሁን እዚህ ላይ እኛ የምንፈልገው ኢንተንት የምትለዋን ነው። ብዙ ነገሮች ስላሉ እንዳያወዘግቧችሁ እዚህ ላይ ኢንተንት የምትለዋን እናስገባለን። እንደዚህ የተለያዩ ፐርፐስ ስላላቸው እንደሱ እናያለን ወደፊት። ለምሳሌ እዚህ ላይ ካሜራ ማስገባት ብንፈልግ፣ ሌሎች ማስገባት ብንፈልግ፣ የኢንተርኔት የዋይፋይ ብሉቱዝ እሱ ስላሉ እነዚህን እናንገባብን። ስለዚህ ኢንተንት የምትለዋን ችን ክሊክ እናደርጋለን። ከዛ እዚህ ላይ ዝም ብዬ አይ ብዬ እንትን ልበለው ልለፈው አድ ልበለው። እሺ፣ ከዛ አሁን ደግሞ ቪው ምትላለች እዚህ ላይ አሁን ኮምፖነንትን የተጠቀም ከዛም ቀጣል ቪው እዚያው ላይ ቪው የምትለዋን ክሊክ እናደርጋለን። ይችን ክሊክ እናደርግና ይህን ስክሎር እናደርጋታለን። እሺ፣ እኔ አድርጉ ስላችሁ ነው የምታደርጉት። ቪው መረጥን። እሺ ኦኬ። ከዛ ስክሎር ታደረጉና ቴክስት ቪው የምትፈልጋላችሁ፣ ቴክስት ቪው የምትለዋን ትፈልጋላችሁ። ይኸው ቴክስት ቪው ምናልባት ቶሎ ካልተገኛችሁ ነው። ቴክስት ቪው የምትለውን ትመርጣላችሁ። ቴክስት ቪው ሴት ቴክስት የምትላለችን እሺ፣ ይችን እንወስዳታለን ማለት ነው። ከዛም ቀጠል ይችን ክሊክ ስናረጋት
select widget የምትላለች ከዛ ይችን select እናረጋታለን ቲክ እናረጋታለን ከዛ select እንላለን እሺ ኦኬ ስለዚህ ከዚህ ላይ አሁን እዚህ ላይ ነው ሁለት ነገር ልብ እንድትሉልኝ የምፈልገው ቀደም ABC ብለን ነው ቴክስት የጻፍነው አሁን ግን እዚህ ላይ ነው select ቴክስት የምትላለች ይወላችሁ ይችን ክሊክ ስናደርጋት የሆነ ጽሁፍ ይመጣልናል መጻፊያ ቦክስ ይመጣልናል እዚህ ላይ ኮፒ ያደረግነውን ፔስት ማድረግ እንችላለን ማለት ነው ለምሳሌ እኔ ዝም ብዬ ነው ለጊዜው ይሄን አይደለም እኔ ማድረግ ፈልገው ግን እናንተ ይሄንን ማድረግ ትፈልጉ እዚህ ላይ እኔ ኮፒ ያደረጉ ስላለ ይሄንን ሴቭ ላለው ማለት ነው ይሄንን ሴቭ አደረኩኝ ይኸው ኤዲት ማድረግ ፈልግ እዚህ ላይ ማጥፋትም መጨመርም ስለምችል ይኸው እንደዚህ አድርጌ መጨመር መቀነስ እችላለሁ ማለት ነው እንግዲህ ቅድም እንደነገርኳችሁ እኔ ለእናንተ ለማሳየት ነው ይሄን እንትን ያልኩት እንጂ እኔ ለሌላ ፐርፐዝ ነው የምጠቀምበት ብያቸዋለሁ እሺ ዋናው እናንተ ማየት ያለባችሁ የኔን እንትኑን ሳይሆን እናንተ የምትጠቀሙበት ሌላ ሊሆን ይችላል ስለዚህ እኔ የምጠቀምበት የእናንተ ላይሆን ይችላል ስለዚህ ዋናው አሰራሩ እንዴት ነው የሚለው ብቻ እንድትይዙልኝ ነው እንጂ እኔ ማድረገውን እኔ ጽሁፉን የምጽፈውን በሙሉ እንድታስገቡት አይደለም ግን አካሄዱ ሲስተሙ እንዴት ነው የሚለውን ብቻ እንድትይዙልኝ ነው የምፈልገው ኦኬ ስለዚህ እንደዚህ ካደረግን በኋላ ይሄንን ባክል በላውና እሺ ቴክስት አስገብተናል እንግዲህ ቴክስት እንዴት እንደሚገባ አይተናል እቺን ሴቭ ለበላት ሴቭ አድርጉ ይሄው ሴቭ ኮምፕሊት ብሎኛል እሺ ሴቭ ኮምፕሊት አለኝ አሁን ቪው ላይ ልግባና ቪው እሺ ቪው ላይ ከገባው በኋላ ምንድነው ማደርገው ቱ ኤግዛምፕል ነው አሁን ስለዚህ እቺን እንቀይራታለን መጀመሪያው ሜን የምትለዋን እንፈልጋለን ያውኑ ጨርሰናል አሁን ወደ ሜን እንግባ ሜን የሚለው ላይ የመጀመሪያው ላይ ስለዚህ እንደዚህ ካደረግን በኋላ ምን እናደርጋለን ይችን ክሊክ እናደርጋለን ቴክስት የምትለዋን ኔክስት የምትለዋን ማለት ነው ይችን በተኗን እንደዚህ ስናደርግ ኔክስት የምትለዋን ወይም በተኗን ክሊክ ስናደርግ አታች ቤዚክ ሪሰንት ኢቨንት የምትላለች ስለዚህ ኢቨንት የምትለዋን ክሊክ እናደርጋለን ከዛስ ኦን ክሊክ የምትለዋን እንመጣለን ይሄ ኦን ክሊክ ማለት ክሊክ ስናደርገው ወደ ሌላ ፐርፐዝ እንዲሄድ ወይ የምንፈልገውን ያንን ቅድም ያስገባነውን ቴክስት እንዲያመጣልን ነው በኋላ ራን አድርገን አፕሊኬሽኑን ስንጨርስ ታዩታላችሁ ከዚህ ላይ ግን ብዙ ነገር ይገባበታል ያው አካሄዱ እንደዚህ ነው ግን እንደዚህ ካደረግን በኋላ ኦን ክሊክ የምትለዋን ክሊክ እናደርጋለን እሺ ኦኬ እንደዚህ ካደረግን በኋላ እዛ አታች እንደቀድሞ ማለት ነው ተመሳሳይ ነው ከቀድሞ እዛ ኮምፖነንት የምትለዋን እንመርጣለን ኮምፖነንት የምትለዋን ከመረጥን በኋላ እዛ አድ ኮምፖነንት የምትላለች ኢንተንትን እንመርጣለን ከዛ እዚህ ላይ የሆነች ኢንተንትን እሺ አስገባው ይኸው አንድ አስገባው እንደዚህ ካደረኩ በኋላ እሺ ይህችን ስክሮል አድርግና ኢንተንት የምትላለች ከዚህ ውስጥ ምን የሚለውን ትመርጣላችሁ ይኸው ኢንተንት በሚለው ስር የተለያዩ ነገሮች አለ ግን እኛ የምንፈልገው ኢንተንት ብሎ ሴት ስክሪን የምትላለች ሴት ስክሪን የምትለዋን ይችን ይችኛዋን እንወስዳታለን ይኸው ወሰድኳት ከዛ መቀጠል ደግሞ ሌላ ምን አለ መሰላችሁ እሺ ሁለቶች አይው አሁን አንድ ያስገባው ሴት ስክሪን አለ አስገባው ከዛም ቀጠል ደግሞ የተኛውን አስገባለሁ ወደ ታች ስክሮል አርጋችሁ ስታርት አክቲቪቲ ምትላለች እሷን ትመርጣላችሁ ሁለት አሉ ይወላችሁ አንደኛው ስታርት አክቲቪቲ ብሎ የሆነ ነገር አለ ሌላኛው ስታርት አክቲቪቲ ዊዝ ቹዝ ይላል እሱን አይደለም እኛ ብንፈልገው ይችኛዋን ስታርት አክቲቪቲ እኔም መወስዳትን ብቻ ታረጋላችሁ እሺ እንደዚህ ካደረግን በኋላ እዚህ ላይ እንመርጣለን ይሄን ክሊክ እናደርጋለን እንደዚህ ክሊክ ስናደርገው የመጀመሪያው አይናት ይችን ክሊክ አደረኩኝ ሰሌክት አደረኩኝ ከዛ ሳውን ይችን ታችኛዋን ይችንም አሁንም ልክ እንደዚያው በቃ እንደዚህ ካደረግን በኋላ
ይችን ስትነካት እንደዚህ ይመጣላችኋል። አታችኛው ላይ ይችን የሆነች ቀስ ነገር አለች፣ እሷን ስትነካት ይኸው ሰለይ ሰለይ ታረግን። ከዛ አንድ ይቀረናል አሁንም፣ ከዚኛው ክላስ ብትላለች። ከላይኛው መጀመሪያው ላይ ሴት ስክሪን ብሎ እዛ ክላስ ይችን ክሊክስ አደርጋት፣ ይኸው ሁለት ነገር መጣልኝ። አሁን ምንድን ለማድረግ አንድ ሁለቶችን ለማያያዝ፣ ስለዚህ ይችን እንደዚህ ያደረኩኝ ቱ አክቲቪቲ፣ ሁለት አክቲቪቲ ነው ያለን፣ ግን ይችኛዋን ታችኛዋን እናደርጋለን። ይኸው እሺ። አሁን እንደዚህ ከጨረስን በኋላ ምን እናደርጋለን? ይህን ባክ ልበለው እና ሴም ብትለዋ፣ ሴም ማድረጋችሁ እንዳትረሱ። ይኸው ላይ ሴም ምልክት አለች እዚች ላይ፣ ይችን ሴቭ አረኩኝ። ሴቭ ኮምፕሌት አለልኝ። እሺ እዚያው ላይ ልግባ። አሁን እንደዚህ ካደረግን በኋላ እራን ብትለዋን ክሊክ አደርጋለሁኝ። ይኸው እራን እያደረገ ነው። አሁን ያው ትንሽ ቆያል። እሺ ይኸው አሁን ጨረሰ። ከዛስ ኢንስቴል አድርግልኝ ልበለው። ኢንስቴል አድርገው ጨረሰልኝ። ይኸው ኦፕን ላድርገው እዚያው ላይ። በኋላ ዴስክቶፕ ላይ ታዩታላችሁ ስክሪኑ ላይ የተሰራውን። እዛስ ይኸው ኔክስት የሚለው መጣ። አሁን ይህን ክሊክ ሳደርገው ይኸው የሆነ ቅድም ያስገባሁት ማለት ነው። እንግዲህ ቅድም የነገርኳችሁ አሁን ያስገባሁትና እዚህ ላይ ስለ ጤና መረጃ ብዬ ነው እንትን ያልኩት፣ ግን እኔ ለእናንተ ለማሳየት ነው እንጂ ራሱን የቻለ ስለ ጤና ትምህርት የሚሰጥ አፕሊኬሽን ነው ኒክረት የማደርገው። እሱን አሳያችኋለሁኝ። ይኸው እንደዚህ ነው እንግዲህ አሰራሩ። ይኸውላችሁ እንደዚህ ያመጣልናል ማለት ነው። እሺ እንደዚህ አድርገን መስራት እንችላለን። ያው ቀጣይነትም ስላለው ብዙ ነገር ስለምንሰራ ይህንን አሁን ገና የመጀመሪያው ፓርት ዋን ነው። ፓርት ቱ ፓርት ስር እያልኩ እቀጥላለሁኝ። ተከታተሉት። ብዙ ነገር ትሰሩበታላችሁ፣ ብዙ ነገር ታውቁበታላችሁ። ምንም ኮምፒውተር ሳይንስ መማር ወይም ጃቫ፣ ሌሎች ኮድ ነገሮችን መማር አያስፈልጋችሁም። በዚህ መንገድ የራሳችሁን አፕሊኬሽን ከፍታችሁ ፕላይ ስቶር ውስጥ ፐብሊሽ አድርጋችሁ ብር ትሰሩበታላችሁ። የእናንተን አፕሊኬሽን ሌላ ሰው ሲያወርድላችሁ ለእናንተ ብር ይከፈላችኋል ማለት ነው። እንደዛ ነው። አሁን እኛ ስልካችን ላይ የምናወርዳቸው አፕሊኬሽኖች በሙሉ ያንን አፕሊኬሽን ለሰራው ሰው ብር ይከፈለዋል። እናንተ አሁን ያንን የሆነ አፕሊኬሽን ዳውንሎድ ስታደርጉ ለዛ ዳውንሎድ ያደረጋችሁት አፕሊኬሽን ባለቤት ብር ይከፈለዋል። ልክ እናንተም በዚህ መንገድ የምትሰሩበትን ሚስ እያንዳንዱን አሳያችኋለሁ። እንዴት ፐብሊሽ እንደሚደረግ እንዴት ብር እንደምትሰሩበት እሱን ሁሉ ታያላችሁ ከኔ ጋር ከሆናችሁ ማለት ነው። ስለዚህ ይህን ይመስላል የዛሬው። ትንሽ ቪዲዮ ረዘም እንዳይልብን እዚ ላይ የምናቆም መልካም ነው እያስባለሁ። ሳብስክራይብ ያላደረጋችሁ በነገራችን ላይ ሳብስክራይብ አድርጉ። ያው ሁሌም ሳብስክራይብ አድርጉ እየተባላችሁ መነገር የለባችሁም እንግዲህ። ስለዚህ ሳብስክራይብ አድርጉ። እናመሰግናለን። ምናልባት እዚህ ላይ አሁን የዳውንሎድ እንትን ያለው የሰራ ነው አፕሊኬሽን የት ላይ እንዳለ እንደ አፕሊኬሽን እንዴት ሆኖ እንደሚመጣ ይወላችሁ። እዚህ ላይ ይሄ ነው አሁን የሰራ ነው ስክሪናችን ላይ ልክ እንደ አፕሊኬሽን ሰራን ማለት ነው። ይወላችሁ አሁን ይሄ ማለት ኢሜጁ ልክ እንደዚህ ለምሳሌ እዚህ ላይ የምታዩት ፒክስል ወይም ፕላስ ቴሌግራም አለ፣ ፕላይ ስቶር አለ። ልክ እንደዚህ ኢሜጁን እንዴት መቀየር እንችላለን የሚለውንም እናያለን። እነዚህ የምታዩቸው ኢሜጁ አለው አይደለ? ስለዚህ አሁን ይሄ የሆነ ነገር ነው፣ በቃ እንደ አፕሊኬሽን አይመስልም። ስለዚህ እሱን እንዴት መቀየር ይቻላል የሚለውንም እናያለን ወደፊት ማለት ነው። ይሄ ገና የመጀመሪያ ስለሆነ እዚህ ላይ ይበቃል ማለት ነው። እንደዚህ ይህን ላሳያችሁ ብዬ ነው ይህን ስለረሳሁት ነው። ስለዚህ በዚህ መንገድ መስራት ይቻላል ማለት ነው።